ሰላም ውድ ተመልካቾቻችን አህመድ ይባላለሁኝ። ሰብስክራይብ ያላደርጋችሁ ሰብስክራይብ በማድረግ እኛን እንድታበረታቱን ነው የምንለው ማለት ነው። ዛሬ ኤግዛምፕል እንሰራለን ማለት ነው። እስከ ኤች ድረስ ነው ያለው ማለት ነው። አብረን እንሰራለን ማለት ነው። ዲተርማይን ዘ ትሩዝ ቫልዩ ኦፍ ዘ ፎሎዊንግ ነው የሚለን። እንግዲህ ዲተርማይን ዘ ትሩዝ ቫልዩ ኦፍ ዘ ፎሎዊንግ ስቴትመንት ነው የሚለን። እንግዲህ ስቴትመንቱን ሰጥተውናል። የእነዚህን ስቴትመንቶች ትሩዝ ቫልዩ አብረን እንፈልጋለን ማለት ነው። አብራችሁን ቆዩ። ኦኬ ኤ ምንድን ነው የሚለን? ዜር ኢዝ ሰም ኤክስ ዊች ኢዝ አን ኤሌመንት ኦፍ ሪል ነምበር ነው የሚለን። ዊች ሳቲስፋይ ኤክስ ስኩዌር ማይነስ ኤክስ ኢዝ ኢኳልስ ቱ ዜሮ ነው የሚለን። እንግዲህ ምንድን ነው የሆነ የኤክስ ቫሊዩ አለ። ያ የኤክስ ቫሊዩ ዶሜኑ ምንድን ነው? ሪል ነምበር ነው። ከዚያ በኋላ ምንድን ነው ይሄንን ኢኩዌዥን ሳቲስፋይ የሚያደርግ ይሄን ኢኩዌዥን ትሩ የሚያደርግ የኤክስ ቫሊዩ ሪል ነምበር አለ ነው የሚለን ማለት ነው። የሆነ ሪል ነምበር አለ ይሄንን ኢኩዌዥን እውነት የሚያደርግ ነው የሚለን። ስለዚህ ኢት ኢዝ ትሩ ነው የምንለው። ምክንያቱም ለምሳሌ አንድን እንውሰድ። አንድ ስኩዌር ማለት ዋን ነው። ከዛ በኋላ ማይነስ ዋን ይሆናል። ምክንያቱም የኤክስ ቫሊዩ ዋን ስለሆነ የወሰድነው ማለት ነው። እዚህ ኳስቱ ዜሮ ይመጣል ማለት ነው። ዘን ዋን ማይነስ ዋን ምን ይመጣል ማለት ነው? ዜሮ ስለሚመጣ ኢት ኢዝ ትሩ እንላለን ማለት ነው። እንግዲህ ዜር ኢዝ ሰም ኤክስ ስለተባልን ነው እዚህ ላይ እንጂ አንድ እዚህ ላይ ስለተባልን ዜር ኢዝ ሰም ኤክስ ከተባልን አንድ ብቻ በቂ ነው ትሩ ለማድረግ ማለት ነው። ስለዚህ ይሄንን ትሩ እንላለን ማለት ነው። ኦር ደግሞ የፈለጋችሁትን ካውንተር ኤግዛምፕል መውሰድ ትችላላችሁ። ዜሮ መውሰድ ትችላላችሁ። ዜሮ ማይነስ ዜሮ ነው የሚመጣው። አሁንም ዚኳስቱ ዜሮ ነው የሚመጣላችሁ። ዘን ኢት ኢዝ ትሩ እንላለን ማለት ነው። ኦኬ ቢን እንመልከት ደግሞ። ቢ ምንድን ነው የሚለን? ፎር ኦል ኤክስ ዊች ኢዝ ራሽናል ነምበር ነው የሚለው። ዶሜናችን ምንድን ነው? ራሽናል ነምበር ነው። ሁሎቹም ናቹራል ነምበሮች ማለት ነው በኤክስ ቦታ ቢተኩ ማንኛውም ማለት ነው ማንኛውም የናቹራል ነምበር በኤክስ ቦታ ቢተካ ይሄንኛውን ትሩ ይመጣልናል ወይ የሚለውን ነገር ቼክ እናደርግ። እንግዲህ ልብ በሉ ናቹራል ነምበር ነው የተባልነው። ናቹራል ነምበር ከተባል መቁጠሪያ ቁጥር የሚባለው ማለት ነው ከአንድ ነው የሚጀምረው። ስለዚህ ከአንድ ጀምረን ከዛ በኋላ ከአንድ እንጀምርና ወደ ላይ ማለት ነው 1 2 3 እያልን ነው የምንሄደው ማለት ነው። ስለዚህ አንድን ስንተካ 1 + 1 ግሬተር ዛን ኦር ኢኳልስ ቱ 2 ነው የሚመጣው። ኢዝ ትሩ ነው የሚሆነው። ሁለቱንም ስትተኩት እንደዚሁ በተመሳሳይ ሁኔታ 2 ሲደመር 1 3 ነው የሚመጣው። 3 ግሬተር ዛን ኦር ኢኳልስ ቱ 2 ነው የሚመጣው። ስለዚህ ማንኛውም ናቹራል ነምበር በዚህ ኢኩዌዥን ውስጥ ላይ ሲገባ ኢኩዌዥናችን ትሩ ነው የሚመጣው ማለት ነው። ስለዚህ ትሩ ብለን ጻፍን ማለት ነው። ኦኬ ሲን እንመልከት። ፎር ኦል ኤክስ ዊች ኢዝ ሪል ነምበር ነው የሚለን። እንግዲህ የኤክስ ሪል ነምበር የኤክስ ዩኒቨርሳችን ምንድን ነው? ሪል ነምበር ነው። ማንኛውም ሪል ነምበር እዚህ ኢኩዌዥን ውስጥ ላይ ቢገባ ማለት ነው ዘ ፖዚቲቭ ስኩዌር ሩት ኦፍ ኤክስ ስኩዌር ፕላስ ዘ ፖዚቲቭ ስኩዌር ሩት ኦፍ ኤክስ ስኩዌር ኢዝ ኢኳልስ ቱ ኤክስ ነው የሚለን። ይሄ ምንድን ነው? ማንኛውንም የኤክስ ቫሊዩ ብንተካ ይሄ ኢኩዌዥን ትሩ ነው የሚመጣልን በሪል ነምበር ነው የተባልነው። ዲስ ፎልስ ነው የምንለው። ምክንያቱም ከታች ጀምረን እንደምናውቀው ስኩዌር ሩት ኦፍ ኤክስ ስኩዌር ማለት ነው ተብለን የተነጋገርነው ከዚህ ቀደም የሆነ ኤግዛምፕል ላይ ሰርተነው ነበረ። አብሶሉት ቫልዩ ኦፍ ኤክስ ብለን ነበር የተነጋገርነው። አብሶሉት ቫልዩ ኦፍ ኤክስ ማለት ነው። ስለዚህ ይሄ ከአብሶሉት ቫልዩ ኦፍ ኤክስ ጋር ነው እንጂ እኩል የሚሆነው ኔጌቲቭ አይደለም የሚሆነው። ለምሳሌ አሁን ዘ ፖዚቲቭ ስኩዌር ሩት ኦፍ አድርጋችሁ ማይነሷን ዘ ሆል ስኩዌር ብታደርጉት ስታወጡት ማይነሷን ሊሆን ነው ማለት ነው። ስለዚህ ግን ፖዚቲቭ ስኩዌር ሩት መምጣት አለበት። ያ ማለት ስኩዌር ሩት አብሶሉት ቫልዩ መምጣት አለበት ማለት ነው። ስለዚህ ዘ ፖዚቲቭ ስኩዌር ሩት ኦፍ ኤክስ ስኩዌር ማለት ከኤክስ ጋር ሳይሆን እኩል የሚሆነው ከአብሶሉት ቫልዩ ኦፍ ኤክስ ጋር ነው እኩል የሚሆነው ማለት ነው። ስለዚህ ኢት ኢዝ ፎልስ እንላለን ማለት ነው። ስለዚህ ፎልስ ያልነው ለዚያ ነው ማለት ነው። ሲንስ ዋት ዲስ ዋን ማለት ነው ዘ ፖዚቲቭ ስኩዌር ሩት ኦፍ ኤክስ ስኩዌር ማለት ከኤክስ ጋር ሳይሆን እኩል የሚሆነው ከአብሶሉት ቫልዩ ኦፍ ኤክስ ጋር ነው እኩል የሚሆነው ነው። ይሄንን ልብ ማለት አለባችሁ ማለት ነው። ኦኬ ዲን እንመልከት። ዲን ስንመለከት ምንድነው? ዜር ኢዝ ሰም ኤክስ ዊች ኢዝ ራሽናል ነምበር ነው የሚለን። እዚህ ላይ ልብ በሉ ራሽናል ነምበር እንግዲህ ታች ክላስ ጀምራችሁ የምታውቁት ነው። በኤ ኦቨር ቢ መገለጽ የሚችል ማለት ነው። ያንን ማወቅ አለብን ማለት ነው። ዜር ኢዝ ሰም ኤክስ ዊች ሳቲስፋይ ዚስ ኮንዲሽን ነው የሚለን። ይሄን ኮንዲሽን የሚያሟላ ራሽናል ነምበር አለ ነው የሚለን። ይሄን እንግዲህ ሶልቭ እናድርገው እስቲ። የኛውን 27 ወደዚህ በኩል ሲሄድ ምን ይመጣልናል? ፖዚቲቭ 27 ይመጣል። 3x ስኩዌር ኢኳልስ ቱ ፖዚቲቭ 27 ይመጣል። ዘን ኦቨር 3 እናድርገው 9 ይመጣል። x ስኩዌር ኢኳልስ ቱ 9 ይመጣል። ዘን x ኢኳልስ ቱ ፕላስ ኦር ማይነስ 3 ይመጣልናል ማለት ነው። ስለዚህ ማይነስ 3 እና 3 ደግሞ ኢት ኢዝ ራሽናል ነምበር። ስለዚህ ትሩ ይሆናል ማለት ነው።
ይኸው እዚህ ላይ እንደምናየው ማለት ነው 3x ስኩዌር ማይነስ 27 ኢኳልስ ቱ 0 አደረግን። ከዚያ በኋላ 3x ስኩዌር ኢኳልስ ቱ 77 ነው የሚሆነው፣ ምክንያቱም የኛው ወደዚህ በኩል አድርጉት። ከዛ በኋላ ይመጣልና x ስኩዌር ኢኳልስ ቱ 9 ይመጣል። ያ ማለት ነው ኦቨር 3 ስታረጉት 27 ሲካፈል ለ3 ስታረጉት 9 ይመጣላችኋል። ዘን x ኢኳልስ ቱ ምን ይመጣልናል? ይሄን ያን ስኩዌር ሩት ክተቱትና 3 ኮማ ማይነስ 3 ይመጣል ማለት ነው። 3 ኦር ፖዚቲቭ 3 ኦር ማይነስ 3 ይመጣልና ሶ 3 ኢዝ አን ኤሌመንት ኦፍ ራሽናል ነበር አይደለ? ራሽናል ነበር ናቸው ሁለቶቹም። እዚህ ላይ አሁን እንደዛ አድርጉት ኤንድ በሉትና ማይነስ 3 እንደዚሁ አን ኤሌመንት ኦፍ ራሽናል ነበር ብላችሁ መጻፍ ትችላላችሁ ማለት ነው። ኦኬ ይሄንን በዚህ ጨረስን ማለት ነው። ኢን እንመልከት። ኢን ስንመለከት ምንድነው ዜር ኢዝ ሰም ኤክስ which is a real number ነው የሚለን። የሆነ ሪል ነምበር አለ። እንደዚሁ ደግሞ በተመሳሳይ ሁኔታ የሆነ የዋይ ቫልዩ አለ። የሆነ የዋይ ቫልዩ ማለት ነው ዜር ኢዝ ሰም ኤክስ ኤንድ ዜር ኢዝ ሰም ዋይ which is a real number ነው። ሁለቶቹም ሪል ነምበር የሆኑ ቁጥሮች ይሄንን ኢኩዌሽን ትሩ የሚያደርግልን አለ ነው የሚለን ማለት ነው። ስለዚህ ኤክስ ፕላስ ዋይ ፕላስ 3 ኢኳልስ ቱ 8 ይለናል አይደለ? ይሄን ትሩ የሚያደርግልን አንድ የሆነ የኤክስ ቫልዩ እንደዚሁም ደግሞ ሌላ ደግሞ የኤክስ ቫልዩ ካገኘን ትሩ ነው የሚሆነው። ምክንያቱም ዜር ኤግዚስት ነው ሁለቶቹም የሚሉት ዜር ኤግዚስት ስለተባል አንድ ለእያንዳንዱ የኤክስ ቫልዩ አንድ የዋይ ቫልዩ አንድ አግኝተን ይሄን ኢኩዌሽን ትሩ የሚያመጣልን ከሆነ በአጠቃላይ ትሩ ይሆናል ማለት ነው። ለምሳሌ እስቲ እንውሰድ ዝም ብሎ በእይታ ማለት ነው። በእይታ ለምሳሌ አሁን ይሄንን 4 አደረጉት የኤክስን ቫልዩ ማለት ነው። የዋይን ቫልዩ ደግሞ አንድ አደረጉት። ከዛ በኋላ 4 ሲደመር 1 ሲደመር 3 ስንት ይመጣልናል? 8 ይመጣልናል። ስለዚህ ትሩ ይሆናል ማለት ነው። ኦኬ ቴክ ኤክስ ኢኳልስ ቱ 1 ኤንድ ዋይ ኢኳልስ ቱ 4 ማለት ነው። ስትተኩ ያው ራሱ ነው የሚመጣላችሁ ማለት ነው። ኦር ደግሞ እናንተ ምን አድርጋችሁ ልትወስዱ ትችላላችሁ? የኤክስን ቫልዩ 5 ወስዳችሁ የዋይን ቫልዩ 0 ልትወስዱ እንደዚሁ በተመሳሳይ ሁኔታ 8 ነው ይመጣላችሁ። ዘንድ ትሩ ይመጣልናል ማለት ነው። ሁለቶቹም ዜር ኤግዚስት ነው የሚለው የሆነ ኤክስ አለ እንደዚሁ ደግሞ የሆነ ዋይ አለ። ይሄንን ኮንዲሽን የሚያሟላ ነው የሚለው። ስለዚህ ይሄን የሚያሟላ አንድ ካገኛችሁ በቂ ነው ማለት ነው። ኦኬ ኤፍን እንመልከት። ኤፍ ምንድን ነው የሚለው? ዜር ኤግዚስት ኤክስ ነው የሚለን። ዜር ኤግዚስት ኤክስ ኤንድ ዜር ኢዝ ሰም ዋይ ነው የሚለን። እንደ ኦር ዜር ኤግዚስት ዋይ ማለት ነው። ሁለቶቹም ኤክስ እና ዋይ ልክ እንደ ላይኛው ማለት ነው። ኤክስ ስኩዌር ፕላስ ዋይ ስኩዌር ኢዝ ኢኳልስ ቱ 9 ነው የሚለን ማለት ነው። ይሄን የሚያሟላልን ምን አለ? የኤክስ እና የዋይ ቫልዩ አለ ነው የሚለን ማለት ነው። ለምሳሌ ማንን መውሰድ እንችላለን? ለምሳሌ አሁን እዚህ ላይ ኤክስ ስኩዌር ፕላስ ዋይ ስኩዌር ኢዝ ኢኳልስ ቱ 9 የሚሰጠን ማን አለ የሚለውን ነገር ቼክ እናደርግ ማለት ነው። ለምሳሌ አሁን የኤክስን ቫልዩ ሩት 3 ልወስዶ እችላለሁ። ምክንያቱም ሪል ነምበር ነው ዶሜኔ ሪል ነምበር ስለሆነ ሩት 3 ደግሞ ሪል ነምበር ነው አይደለ? ስለዚህ ሩት 3ን ስኩዌር ሳደርገው 3 ይመጣልናል። ዋይን ደግሞ እንደዚሁ ማንን ልውሰድ? 6 ልውሰድ አይደለ? 6ን በመወስድበት ጊዜ ስኩዌር ኦፍ 6ን ማለት ነው። ስኩዌር ኦፍ 6ን ስኩዌር ሳደርገው 6 ይመጣልናል። ዘንድ 3 ሲደመር 6 እኩል ይሆናል 9 ይመጣልኛል ማለት ነው። ኦር ደግሞ እናንተ ሌላ ቁጥር ልትወስዱ ትችላላችሁ ማለት ነው። ለምሳሌ እናንተ ምን ልትወስዱ ትችላላችሁ? ስኩዌር ኦፍ 4 እና ስኩዌር ኦፍ 5 ልትወስዱ ትችላላችሁ። ነገር ግን ዜር ኤግዚስት ስለሆነ ሁለቶቹም የተለያየ ቫልዩ ወስዳችሁ አንድ ቁጥር እውነት የሚያደርግላችሁ ሁለት ቫልዩ ካገኛችሁ ትሩ ብላችሁ ትሄዳላችሁ ማለት ነው። ይሄው አሁን ለምሳሌ እኔ x ኢኳልስ ቱ ስኩዌር ኦፍ 5 እንደዚህ ደግሞ ስኩዌር ኦፍ 4 ነው የወሰድኩት። ቅድም እንደነገርኳችሁ ደግሞ ስኩዌር ኦፍ 3 እና ስኩዌር ኦፍ 6ን ብትወስዱ በተመሳሳይ ሁኔታ ትሩ ይመጣላችኋል ማለት ነው። ኦኬ ጂን እንመልከት። ኦል ኦፍ ኤክስ ነው የሚለን እንግዲህ ዶሜናችን ወይም ዩኒቨርሳችን ሪል ነምበር ነው። ማንኛውንም የኤክስ ቫልዩ ብንተካ ዋይን ማግኘት እንችላለን ነው የሚለን ማለት ነው። ዝላውን ቅድም እንዳወራሁት ምንድነው ፎር ኦል ኦፍ ኤክስ ዊ ካን ፋይንድ ዋይ ዘ ኮረስፖንዲንግ ዋይ ማለት ነው። ማንኛውንም የኤክስ ቫልዩ ስንተካው ዋይን መስራት እንችላለን ማለት ነው። ይሄ ማለት ነው ዋይን ኢን ተርምስ ኦፍ ኤክስ መግለጽ እችላለሁ ማለት ነው። ዘን ዋይ ኢዝ ኢኳልስ ቱ 5 ማይነስ ኤክስ አይነት መገለጽ ይችላል ማለት ነው። ስለዚህ ይሄም ትሩ ነው የሚሆነው ማለት ነው። ስለዚህ ይሄም ትሩ ነው የሚሆነው። ለምን ብትሉኝ ፎር ኦል ኦፍ ኤክስ ዊ ካን ጌት ዘ ኮረስፖንዲንግ ዋይ ነው። ምክንያቱም የፈለግነውን የኤክስ ቫልዩ ብንተካ ዋይን ማግኘት እንችላለን ማለት ነው። ወይንም ደግሞ ይሄንን ምን ማለት ትችላላችሁ? ዋይ ኢዝ ኢኳልስ ቱ ብላችሁ 5 ማይነስ ዋት
5 ማይነስ ኤክስ ብላችሁ ትሄዳላችሁ ማለት ነው። የፈለጋችሁትን ኤክስ ብትተኩ ኮረስፖንዲንግሊ ዋይን ማግኘት ትችላላችሁ ማለት ነው። ምክንያቱም ዶሜናችን ራሱ ሪል ነምበር ስለሆነ ማለት። ስለዚህ ዋናው ሚና የሚጫወተው ዶሜናችን ላይ ነው ማለት ነው። ኦኬ ኤችን እንመልከት የመጨረሻው ማለት ነው። ዜር ኢዝ ሰም ኤክስ ነው የሚለን which stands for all of y ነው የሚለን። እንግዲህ ያው ዶሜናችን ሪል ነምበር ነው ሁለቱም በሚል ሄደን ነው ማለት ነው። ስለዚህ የሆነ የኤክስ ቫልዩ አለች። ከዛ በኋላ ያቺ ኤክስ ቫልዩ ሳትቀየር ተቀምጣ ማለት ነው የፈለግነውን ዋይ እያቀያየር ብንሰራ ይሄ ኢኩዌሽን ትሩ ይመጣልናል ወይ ነው? ይመጣልናል እንዴ? አይመጣልንም። ቲስ ፎልስ ነው የምንለው። ለምሳሌ አሁን እዚህ ላይ አሁን የኤክስ ቫልዩ የፈለግነውን የሆነች ቁጥር ብንወስድ ነው የተባልነው። ለምሳሌ አሁን አንድም ብወስደው ዋይ የፈለገው ቁጥር ቢሆን ይሄ ትሩ ይመጣልኛል እንዴ? ለምሳሌ አሁን ዋይን 5 ባደረገው ለምሳሌ አሁን 1 + 5 = 6 ነው። 6 it is not equal to 5 ስለዚህ ፎልስ እንላለን ማለት ነው። ቲስ ፎልስ ብለን እንጽፋለን ማለት ነው። ኦኬ there is no real number such that which stands for all y ነው የሚለን። እንግዲህ ምክንያቱም የሆነ የኤክስ ቫልዩ የለም ለሁሎቹም ዋይ የሚሆን የኤክስ ቫልዩ ማግኘት ስለማንችል it is false ብለን እንጽፋለን ማለት ነው። ስለዚህ ይህንን በዚህ ጨረስን ማለት ነው። ሀሳብ አስተያየቶቻችሁ አሁንም እንዳይለዩ ነው የምንለው። ላይክ፣ ሼር፣ ሰብስክራይብ ማድረጋችሁ እንደዚሁ እንዳይረሳ በማሳሰብ ነው የምንለየው ማለት ነው። ቀጣይ እስከምንገናኝ ድረስ እናመሰግናለን።